በኢትዮጵያ የሚመረቱት 3 አውዳሚ ታንኮች። በዛሬ ዝግጅታችን ሀገራችን ኢትዮጵያ አዲስ የምታመርታቸው 3 አስደማሚ ግዙፍ ታንኮችን የምናስተዋውቃችሁናል። በቆይታችንም እነዚህ በሀገር በቀል የመከላከያ ኢንዱስትሪ አዳዲስ የሚመረቱት አውዳሚ ግዙፍ ታንኮች እነማን እንደሆኑ፣ የት እንደሚገጣጠሙ፣ የታንኮቹን ብቃትና ሞዴልን እንዲሁም እኚህን አውዳሚ ግዙፍ ታንኮች እነማን ሀገራት ተጠቃሚ እንደሆኑ ጨምሮ ስለ ታንኮቹ የተለያዩ አነጋጋሪና አስደናቂ መረጃዎችን የምናጋራችሁ ናል። ውዴ ተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው ያልን። በቅድሚያ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሱት ቻናላችንን ሰብስክራይብ፣ ቪዲዮንም ላይክ በማድረግ ቤተሰቡን ይወዳጁ ያልን ለዛሬ ወደ አሰናዳነው መረጃ እናሳልፋችሁ። የኢትዮጵያ የጦር መሳሪያ ኢንዱስትሪ ለበርካታ ዘመናት የጦር መሳሪያዎችን በማምረት ብቻ ሳይሆን የተለያዩ መኪኖችንና የመሳሰሉትን በመገጣጠም የሚታወቅ ትልቅ ሀገር በቀል ድርጅት መሆኑን አይዘነጋም። በመሆኑም ታዲያ ይህ ግዙፍ ኢንዱስትሪ ከቅርብ ዓመታት ወዲህ የተለያዩ የጦር መሳሪያዎችን በማምረትና አዳዲስ ሞዴሎችን በመገጣጠም ኢንዱስትሪው ያደገና በቀጠናው ካሉ ሀገራት የተሻለ መሆን መቻሉም ይነገራል። በዚህም ታዲያ በሀገራችን ተመርተው ኢትዮጵያ የታጠቀችው የተለያዩ እጅግ ዘመናዊ ጦር መሳሪያዎች የዘመኑና የራቀቁም ናቸው። ከዚህን ቀደም በሀገራችን ከተመረቱ አውዳሚ የጦር መሳሪያዎች መካከል ሄሊኮፕተር፣ ቦምቦች፣ ጥይቶች፣ ኮምፒውተራይዝድ የሆኑ ብረት ለበስ ተሽከርካሪዎች፣ ጠበንጃዎች፣ ታንኮችና የመሳሰሉትንም መጥቀስ ይቻላል። በመሆኑም በሀገራችን በብዛት በጥራትና ዘመናዊነትን ተላብሰው የተሰሩት እኚህ ዘመኑ የደረሰባቸው ዘመናዊ የጦር መሳሪያዎች እጅግ የራቀቁ ና በሀገር ውስጥም በጦርነት ጥቅም ላይ የዋሉም ናቸው። በዚህም ታዲያ ኢንዱስትሪው የሀገራችን ሉዓላዊነት ከማስጠበቁም ባሻገር ሀገራችን ኢትዮጵያ ተከብራና ተፈርታ እንድትኖርም በማድረግ ረገድ ሚናው ከፍ ያለ፣ እንዲሁም ኢንዱስትሪው ዘመናዊ ቴክኖሎጂዎችን በመጠቀም በሚያመርታቸው መሳሪያዎች ምን ያህል እንዳደገና ከበፊቱ እንደተሻሻለም የሚያሳይ ነው። እንደሚታወቀውም ከዚህን ቀደም ሀገራችን የተለያዩ የጦር መሳሪያዎችን ከተለያዩ ሀያላን ሀገራትም በገዥነት አለያም ደግሞ በእርዳታ መልክ የምታስገባ ሲሆን፣ ነገር ግን ሀገሪቱ ከቅርብ ዓመታት ወዲህ በዚሁ በሀገራችን የጦር መሳሪያ ኢንዱስትሪ በመታገዝ ለራሷ የተለያዩ የጦር መሳሪያዎችን በራሷ ልጆች በሀገር ውስጥ በመስራትና በመገጣጠም ላይ ትገኛለች። እኛም በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው በሀገራችን እንደ አዲስ የሚመረቱ 3 አዳዲስ አውዳሚ ታንኮችን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ኢትዮጵያ ሀገራችን በሀገር ውስጥ የተለያዩ የጦር መሳሪያዎችን የምታመርት እንዲሁም ደግሞ በአዲስ ሞዴል እንደ አዳዲስ መሳሪያዎችን በመገጣጠም ትታወቃለች። ጋፋት አርማሜንት ኢንጂነሪንግ ኮምፕሌክስ የኢትዮጵያ የጦር መሳሪያ ኢንዱስትሪ ሲሆን ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ወታደራዊ ማምረቻ ተቋማት አንዱ ነው። ይህ የመከላከያ ኢንዱስትሪ በቢሾፍቱ የሚገኝ ሲሆን ኢንዱስትሪው የተለያዩ መሳሪያዎችን እንደ አዲስ በመገጣጠምና በማምረት ይታወቃል። የግዙፍ ፋብሪካ በ1986 ዓ.ም የተቋቋመ ሲሆን ለመጀመሪያ ጊዜም ኢንዱስትሪው AK-47 አውቶማቲክ ጠመንጃዎችንና ቀላል መትረይስን ያመረተ ሲሆን በኋላም PK ማሽነሪዎችንና አውቶማቲክ የጦር መሳሪያዎችን በታጠቁ ተሽከርካሪዎችና ሄሊኮፕተሮች ላይ እንዲሰራም ተደርጓል። በመሆኑም ታዲያ አሁን ላይ ይህ በቢሾፍቱ የሚገኘው የጦር መሳሪያ ኢንዱስትሪ በዓለማችን ላይ በተወሰኑ ሀገሮች ብቻ የሚገኙ ሩሲያ ሰራሽ T-72፣ T-62 እና T-55 የተባሉ እጅግ ዘመናዊ አውዳሚ ታንኮችን እንደ አዲስ በመገጣጠም ላይ ይገኛል። እነዚህ በሀገራችን ኢትዮጵያ የሚገጣጠሙት ድንቅ ታንኮች 3ቱም የራሽያ ንድፍ ስሪቶች ሲሆኑ ከሁለተኛው የዓለም ጦርነት በኋላ አሁንም ድረስ ሞዴላቸው እየተሻሻለ ዘመን ተሻጋሪ ሆነው በምርጥ የዓለማችን ታንኮች ውስጥ ስማቸው በተደጋጋሚ የሚነሳና በብዙ ጦርነቶች ተሳትፈው የተመሰገኑም ናቸው። እኚህ T-72፣ T-62 እና T-55 አውዳሚ ታንኮች ምርታቸው የተጀመረው በ1957 እንደ አውሮፓውያን አቆጣጠር
ሲሆን የነዚህ ታንኮች አመራረትም ተራ በተራ ሆኖ መጀመሪያ ላይ የተመረተው T55 ሲሆን ቀጥሎም T55 ተሻሽሎ T62 ተሰርቶ በመጨረሻም ሁለቱም ታንኮች ተሻሽለው ዘመናዊነትን ተላብሶ T72 በአዲስ ሞዴል ተመርቷል። እስካሁንም የሐስደማሚ T72 ታንክ በቀላል እንቅስቃሴ በልጫው በረጅም ርቀቶች በማጥቃት ብቃቱ በጸረ ታንክና ፈንጅ እንዲሁም በሚይዘው ከባድ መሳሪያዎች ከሄሊኮፕተር ከሚተኮስ ከባድ መሳሪያ ራሱን የሚከላከል ጠንካራ ሽፋን ያለው በመሆኑም T72 ተመራጭ ሆኗል። በመሆኑም ታዲያ አሁን ላይ T72 B ሞዴል ላይ መድረስ የተቻለም ሲሆን አሁን ላይ ይህን አዲሱን ሞዴል ራሽያን ጨምሮ ደቡብ ኮሪያ በአለማችን ከ20 ሀገራት በላይ ዋነኛ የመካናይዝድ የጦር ትጥቅም ነው። በመሆኑም አሁን ላይ ይህ የዓለማችን ምርጥ ታንክ T72ን ጨምሮ T62 እና T55 ዘመናዊ ሞዴሎች በሀገራችን ኢትዮጵያ እንደ አዲስ በመገጣጠም ላይ የሚገኙ አውዳሚ ታንኮች ናቸው። ሌላኛው በአገራችን ኢትዮጵያ ተገጣጥሞ ጥቅም ላይ የዋለው ታንክ የምትመለከቱት አልታ የተባለ እጅግ ዘመናዊ ታንክ ሲሆን ይህ ታንክ የሚቀጥለው ትውልድ ዘመናዊ ታንክ በመባል በብዛት የሚታወቅ ነው። ሀገራችን ጥቂት ሀገራት ብቻ የታደሉትን ይህን አውዳሚ ታንክ ወደ ሀገር ውስጥ በማስገባት የጠላትን ወገብ እየሰበረችበት ሲሆን ይህ ታንክ በሌሎች ሀገሮች ላይ በጦርነት ያልተሳተፈ ምርቱም በዓለም ላይ ያን ያህል ያልተመረተም ሲሆን መከላከያ ሰራዊት ይህንን ምርት ከቱርክ በድብቅ እንዳስገባ በጭምጭምታ ተሰምቷል። በመሆኑም ታዲያ ይህን ድንቅ ታንክ በብዛት ጠቃሚ ሀገራት ቱርክና ኳታር ሲሆኑ ኢትዮጵያም ተሳክቶላት እጇ ላይ ማስገባት ችላል። ለች በተጨማሪም ኢትዮጵያ ራሷን ችላ ለሰው በመታዘዝ የሚበሩ ሰው አልባ ድሮን ትናንሽ አውሮፕላኖችን በከፍተኛ ርቀት ሆነው ተፈላጊውን ፎቶ ያነሱ የሚያስተላልፉ የቅኝት ድሮኖችን መገጣጠሟም አይረሴ ነው። ይህ ብቻ አይደለም። የኢትዮጵያ መከላከያ ኢንዱስትሪ መዘመን ቢቀይራትም የመጀመሪያዋን ሄሊኮፕተር ሰርቷል። የመከላከያ ኢንዱስትሪው በአውሮፓ ስታንዳርድ ሰራዊቱ ለግዳጅ የሚለብሰውን ሬንጀር ልብስና ትጥቅ መያዣ ያመርታል። እንዲሁም ጫማ ማምረቱ ድሮ የነበረ ቢሆንም የአሁኑ ደረጃ የላቀ መሆኑ ሊሰመርበት ይገባል። ኢንዱስትሪው ለቅኝት የሚያገለግሉ የጦር ሜዳ ብረት ለበስ ተሽከርካሪዎችንም ሞዲፋይ አድርጎ በሚያስደንቅ መልኩ ሰርቷቸዋል። እኚህ ብረት ለበስ ተሽከርካሪዎች ውስጣቸው እጅግ ምቹና ዘመናዊ መሳሪያ የተሟለላቸው ኮምፒውተራይዝድ የሆኑም በመሆናቸው በቀላሉ የሚነቃነቁ በሜዳ፣ በሸለቆ፣ በዳገት፣ በተራራ በአንድና በሁለት ሰው ግን ደግሞ 8 ሮኬት የሚያስወነጭፉ በፒካፕ መኪና የሚጠመዱ አለበለዚያም በሰው ኃይል የሚንቀሳቀሱ መሳሪያዎችን ሞዲፊክ አድርጎ ሰርቶታል። በቅርቡም ደግሞ የጦር ድሮኖች በሀገራችን መመረት እንደሚጀምሩ መነገሩም የሚታወስ ሲሆን እኚህ በሀገራችን የሚገጣጠሙት ድሮኖች ቻይናና ቱርክ ከሚያመርቷቸው አደገኛ የጦር መሳሪያ ድሮኖች በብቃትም ሆነ በጥራት የሚያንሱ አለመሆናቸውም ተነግሯል። በመሆኑም ታዲያ እነዚህን ድሮኖች ኢትዮጵያ እንድታመርት እያገዘቻት ያለችው ቱርክ እንደሆነች በስፋት ተዘግቧል። በዚህም የቱርክ የድሮን ማምረቻ ካምፓኒዎች ኢትዮጵያ ለራሷ ለምታመርተው ድሮን ግብዓት የሚሆኑ ቁሳቁሶችንም ያቀርባል ነው የተባለው። ይህ ፕሮጀክት ነጋሽ በሚል ስም እንደ አውሮፓውያን አቆጣጠር በ2010 ተጀምሮ በተለያዩ አለመግባባቶች ተቋርጦ የነበረም ሲሆን ነገር ግን ፕሮጀክቱ አሁን በአዲስ መልኩ ስራ መጀመሩን ይፋ አድርጓል። በመሆኑም ታዲያ እኚህ አደገኛና አስፈሪ ድሮኖች ሀገር በቀል የመካከለኛ ከፍታና ረጅም ቆይታ ድሮን ፕሮግራም በሚል ስያሜም የሚመረቱ ናቸው። ድሮኖቹን ማሊያዝ በሚል ስያሜ ዲዛይን ያደረጋቸውም የቱርክ ካምፓኒ እንደሆነ የሚነገረው ዘገባው አገኘው ያለውን የድሮን ምስል በመውሰድ ቅርጹ ከሩሲያው ሮልስታት ኦር ድሮን ጋር ተመሳሳይ እንደሆነም ይገለጻል። የአስደማሚ ኢትዮጵያዊው ድሮን ከወደ አፍንጫውና አንገቱ አካባቢ ከባይራክታር TB2 ጋር ተቀራራቢ መሆኑም ይነገራል። ታዲያም ኢትዮጵያ ሀገራችን በቅርቡ ማምረት የምትጀምረው ይህ እጅግ አደገኛና ዘመናዊ ሰው አልባ ድሮን የውጭ ጠላትን የሚያደባይበትን መሳሪያ በክንፎቹ ስር የሚታቀፍ ሲሆን ምን ያህል ክብደት መሸከም እንደሚችል መረጃ ማግኘት አለመቻሉንም ይህ የዓለማችን የተለያዩ ዘመናዊ ጦር መሳሪያዎች ዘገባ የሚሰራው ዋርዋ
ኤክስ መዘገቡም የታወሳል። በአጠቃላይ ኢትዮጵያ እኚህን ድሮኖችና ከላይ የተከስናቸውን አደገኛ T55 T62 እና T72 ቢን መገጣጠም ስትጀምር ለሀገራችን እና ለህዝባችን ታላቅ መኩሪያ የሆነ ተግባር ሲሆን ኢትዮጵያም በአፍሪካ ቀንድ ያላትን ወታደራዊና ፖለቲካዊ ኃያልነት የሚያረጋግጡም ናቸው። ኢትዮጵያም ወቅቱን በጠበቀና ባገናዘበ መልኩ የመከላከያ ኃይሏን ከዚህም የበለጠ ማዘመንና ማብቃት ግዴታዋ መሆኑን አስቀድማ የተገነዘበች ሀገር በመሆኗም አሁን ላይ በዘርፉ የተለያዩ ይበል የሚያሰኙ ስራዎችን እየሰራች ትገኛለች። ወዴ ቻናላችን ተከታታዮች በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ስለ ሀገራችን መከላከያ ኢንዱስትሪ የተለያዩ ትላልቅ ዘመናዊ ጦር መሳሪያዎችን የመገጣጠምና የማመረት አቅምና ብቃት ሰፋ ያለ መረጃ እንዳገኛችሁበት ተስፋ እናደርጋለን። ወዴ ተመልካቾቻችን የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ተቀማሉ ብለን የምናስባቸውን መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ ቻናሉን ደግሞ ሰብስክራይብ በማድረግ የደወል ምልክቷን መጫን እንዳይረሱ። በሌላ ቪዲዮስ ከምንገናኝ ድረስ ሰላም ሁኑም።